የኢትዮጵያ ፓርላማ ህወሀት እንዲሁም ሸኔ ብሎ የጠራው ቡድን ስለ ሽብር የወንጀል ድርጊት የተሰጠውን ትርጓሜ አሟልተው መገኘታቸውን በመግለጽ በሽብርተኝነት እንዲፈረጁ የሚኒስትሮች ምክር ቤት ያቀረበለትን የውሳኔ ሀሳብ ዛሬ ባካሄደው መደበኛ ጉባኤ አጽድቋል። በሽብርተኝነት ከተፈረጁት ድርጅቶች በኩል የተሰማ ምላሽ የለም። በምሽቱ አብይ ርዕስ ዝርዝሩ ይቀርባል። የተባበሩት መንግስታት ድርጅት በኢትዮጵያ ለሰብአዊ ረድኤት የሚውል 65 ሚሊዮን ዶላር መመደቡን አስታወቀ። ከዚህ ውስጥ 40 ሚሊዮን ዶላሩ በትግራይ ክልል ለሚካሄደው የረድኤት እንቅስቃሴ የሚውል መሆኑን አስታውቋል። የመንግስታቱ ድርጅት የሰብአዊ ጉዳዮች ኃላፊው ማርክ ሎኮክ ባወጡት መግለጫ ኢትዮጵያ ውስጥ በድርቅ ምክንያት የዜጎች ህይወትና የኑሮ ገቢ ምንጭ እየወደመ ነው ብለዋል። ህጻናት በተመጣጠነ ምግብ እጦት እየተሰቃዩ ናቸው ሲሉም አክለዋል። ግጭቱ ከተጀመረ 6 ወራት ያስቆጠረው የሀገሪቱ የትግራይ ክልል ሲቪሎች የዚህ ችግር ዋነኛ ተጎጂዎች መሆናቸው እንደቀጠለ ነው ያሉት ማርክ ሎኮክ፣ ሴቶችና ልጃገረዶች ለሚሰቀጥጥ ወሲባዊ ጥቃት ተጋልጠዋል፣ በሚሊዮኖች የተቆጠሩ ነዋሪዎች መሰረታዊ አገልግሎቶችና ምግብ ችግር ላይ ናቸው ብለዋል። ይህ ሁኔታ ደግሞ በገጠሩ አካባቢ የባሰ ነው ሲሉም አክለዋል። በትግራይ 4.5 ሚሊዮን ሰዎችን ጨምሮ በኢትዮጵያ በጠቅላላ ከ16 ሚሊዮን በላይ ሰዎች እርዳታ የሚያስፈልጋቸው በመሆኑ የሚሰጠውን ምላሽ መጠናከር ይኖርበታል ብለዋል የተባበሩት መንግስታት ድርጅቱ ባለስልጣን። በሌላ ዜና የኢትዮጵያ ትግራይ ክልል የጸጥታ ሁኔታ አሁንም አስተማማኝ አለመሆኑንና ግጭቶች እየተካሄዱ በመሆኑ በክልሉ ገጠራማ አካባቢዎች የእርዳታ እንቅስቃሴዎችን ለማስፋፋት እንዳልተቻለ የሰብአዊ ረድኤት አጋሮቻችን ገልጸውልናል ሲል የተባበሩት መንግስታት ድርጅት አስታውቋል። የመንግስታቱ ድርጅት ቃል አቀባይ ስቴፋን ዱጃሪች በትናንቱ ዕለታዊ ገለጻቸው መቀሌ ከተማ ውስጥ በተፋፈገ ሁኔታ ከተጠለሉ ተፈናቃዮች መካከል በኮሮና ቫይረስ የተያዙ አንዳንዶች መገኘታቸው ሪፖርት ደርሶናል ብለዋል። ወረርሽኙ በስፋት እንዳይዛመት ለመከላከል ተጋላጮችን ለይቶ ለማቆየት የሚውሉ በቂ ማቆያ ማዕከሎች አለመኖራቸው አሳሳቢ ነው ሲሉም አክለዋል። ካለው የጤና ተግዳሮት መካከል አስፈላጊ የሆኑ መድኃኒቶችና የሕክምና መሳሪያዎች እንዲሁም የኦክስጅን ሲሊንደሮች ደግሞም ለአምቡላንሶች የሚሆን የነዳጅ አቅርቦት እጥረቶች ተጠቃሽ እንደሆኑ የመንግስታቱ ድርጅት ቃል አቀባይ ዘርዝረዋል። አዳጋች ሁኔታዎች ቢኖሩም የሰብአዊ ረድኤት አጋሮቻችን እርዳታ የሚያስፈልጋቸውን ሁሉ ለመድረስ የተቻላቸውን እያደረጉ ናቸው ያሉት ቃል አቀባዩ እየተከናወነ ያለውን የእርዳታ እንቅስቃሴ በዝርዝር አመልክተዋል። ካለው ችግር አኳያ የሚሰጠውን እርዳታ ከፍ ለማድረግ ተጨማሪ የሰው ኃይልና ገንዘብ እንዲሁም ለረድኤት ሰራተኞች ያልተገደበና ደህንነታቸውን የሚያስጠብቅ ተደራሽነት አስፈላጊ መሆኑን አመልክተዋል። ዶክተር አብርሃም በላይ የትግራይ ክልል ዋና ስራ አስፈጻሚ ሆነው ተሹመዋል። ከመቀሌ ሙሉጌታ አጽብሃ ዝርዝሩን ይዟል። በጠቅላይ ሚኒስትር ጽህፈት ቤት የወጣ መረጃ እንደሚያሳየው ከሚያዝያ 28 2013 ዓ.ም ጀምሮ በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ዶክተር አብርሃም በላይ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው ተሹመዋል። የአስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ተሹመው ሲሰሩ ቆይተው ነበር። እሳቸው በመተካት ነው አሁን ዶክተር አብርሃም የተሾሙት። ዶክተር ሙሉ ነጋ ደግሞ የኢትዮጵያ ሳይንስና ከፍተኛ ትምህርት ሚኒስትር ዴታ በመሆን በጠቅላይ ሚኒስትሩ ተሹመዋል። ዶክተር አብርሃም የሳይንስና ኢኖቬሽን ሚኒስትር በመሆን ሲሰሩ ቆይተው ነበር። የዶክተር ሙሉ ነጋ መነሳት ምክንያትና የአዲሱ አመራር ቀጣይ እቅድ ለማወቅ ከክልሉ ጊዜያዊ አስተዳደር የተለያዩ አመራሮች መረጃ ለማግኘት በተደጋጋሚ ያደረግነው ጥረት አልተሳካም። ለአሜሪካ ድምጽ ሙልጌታ ጽብሃም መቀለም። ሙልጌታ ጽብሃን ለዘገባው አመሰግናለሁ። ሰሞኑን በድንገት ማረፋቸው የተነገረው የአማራ ክልል የቀድሞ የፖሊስ ኮሚሽነር አበራ አዳሙ የቀብር ስነ ስርዓት በዛሬው ዕለት በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል መካነ መቃብር ተፈጽሟል። አስቴር ምስጋናው በሥነ ሥርዓቱ ላይ ተገኝታ ተከታዩን አጭር ዘገባ አጠናቅራለች።
የኮሚሽነር አበራ ዳሙ አስከሬን ያረፈው የፌዴራልና የክልል ከፍተኛ አመራር አባላት ለሀገር መከላከያ ሰራዊት የክልሉ ከፍተኛ የፖሊስ መኮንኖችና አባላት ወዳጅ ዘመዶቻቸው እንዲሁም ቤተሰቦቻቸው በተገኙበት ስነ ስርዓት ነው። ኮሚሽነር አበራ ዳሙ በአጋጣሚው ድንገተኛ ህመም ሚያዝያ 26 2013 ዓ.ም ምረት ማረፋቸው ተዘግቧል። ኮሚሽነር አበራ በኢትዮጵያ ፖሊስ ዩኒቨርሲቲ በውጭም በአሜሪካና በስዊድን ከፍተኛ ትምህርታቸውን መከታተላቸውንና ከስዊድኑ ሉንዶስ ዩኒቨርሲቲ በህግና በማህበረሰብ ሳይንስ ጥናት ሁለተኛ ዲግሪያቸውን በከፍተኛ ውጤት ማግኘታቸውንና የመመረቂያ የምርምር ጽሑፋቸው በዩኒቨርሲቲው ተመርጦና ታትሞ መውጣቱ ተገልጿል። እዚያው ስዊድን ውስጥ ከሚገኘው ማልሞ ዩኒቨርሲቲ በዓለም አቀፍ ስደተኞችና በማህበረሰብ ግንኙነት ሁለት የማስተርስ ዲግሪያቸውን በከፍተኛ ማዕረግ ማግኘታቸው ተወስቷል። የኢትዮጵያ ህዝብ አርበኞች ግንባር መስራችና የወታደራዊ ክንፍ አዛዥ እንደነበሩና በግንቦት ሰባት የነጻነትና የእኩልነት ንቅናቄም ከመስራች አባልነት አንስቶ እስከ ከፍተኛ አመራር አባልነት ማገልገላቸው ተነግሯል። ለውጡን ተቀላቅለው በአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ታሪክ የመጀመሪያው በፖሊስ ሳይንስ የተመረቀ ፖሊስ ኮሚሽነር በመሆን ከየካቲት 2011 ዓ.ም እስከ ሚያዝያ 2013 ዓ.ም ድረስ ማገልገላቸውም ተጠቅሷል። ኮሚሽነር አበረ በአማራ ክልል ፖሊስ ኮሚሽን ለተደረገው የማሻሻያ ለውጥ ከፍተኛ አስተዋጽኦ ማበረከታቸውን የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ግዛቸው ሙሉነህ ተናግረዋል። ኮሚሽነር አበረ አዳሙ አስቸጋሪውንና ውስብስቡን የትግል መድረክ በጽናት ያለፉ ነበሩ። ለሚወዱት ህዝባቸውና ክልላቸው የሚጠበቅባቸውን ሀገራዊ ህዝባዊ ኃላፊነት በፍጹም ታማኝነትና ታታሪነት የተወጡ የቁርጥ ቀን ሰው ነበሩ። ኮሚሽነር አበረ የህግ የበላይነት ለሀገራዊ ልማት በሚል ርዕስ መጽሐፍ ጽፈዋል። ባለትዳርና የሁለት ወንድ ልጆች አባት ነበሩ። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር። አስቴር ለዘገባው አመሰግናለሁ። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። በደቡብ ሱዳን የሲቪል ማህበረሰብ ጉዳዮች ተሟጋቾችና የጆንግሌ ክፍለ ግዛት ነዋሪዎች የክፍለ ግዛቲቱን ባለስልጣናት ፕሬዝደንቱ ለጎርፍ ሰለባዎች እንዲውል የላኩትን የምግብ እርዳታ ሰርቀዋል ሲሉ ከሰሱ። ፕሬዝደንት ሳልቫኪር ከጥቂት ቀናት በፊት ቦር ከተማን በጎበኙበት ወቅት በአምናው ከባድ ጎርፍ ለተጎዱ ነዋሪዎች የሚውል በ12 የጭነት መኪናዎች የተጫነ የምግብ እርዳታ ወስደው እንደነበረ ተገልጿል። የጆንግሌ ክፍለ ሀገር የሲቪል ማህበረሰቦች ስብስብ ሊቀመንበር ዴቪድ ጋራንግ የተጫነው ምግብ ቦር ገበያ ላይ ወደሚገኙ መደብሮች ሲራገፍ አይቻለሁ ብለዋል። የከተማዋ ምክትል ከንቲባ የምግብ እርዳታው ለባለመደብሮች ተሸጧል የሚለውን ክስ አስተባብለዋል። ከቻይና በኩል እየተባባሰ የመጣው ወታደራዊ ስጋት ከፓሲፊክ ውቅያኖስ አቅጣጫ ብቻ ሳይሆን በአትላንቲክ ውቅያኖስም በኩል ሊከሰት ይችላል ሲሉ የዩናይትድ ስቴትስ የጦር ኃይል የአፍሪካ እዝ ዋና አዛዥ አስገነዘቡ። የአፍሪኮም አዛዡ ጀነራል ስቴፈን ታውንሰንድ ለአሶሲየትድ ፕሬስ በሰጡት ቃለ መጠይቅ ቤጂንግ በአፍሪካ ምዕራባዊ ጠረፍ ላይ ባህር ሰርጓጅ መርከቦችን ወይም አውሮፕላን ተሸካሚዎችን ሊያስተናግድ የሚችል ግዙፍ የባህር ኃይል ወደብ ልታቋቁም አስባለች ብለዋል። በመጨረሻም ዜና ኮቪድ-19። ህንድ ዛሬም ከምንጊዜውም ከፍ ያለ የኮሮና ቫይረስ ተጋላጮች ቁጥር መዝግባለች። በህንዱ የወረርሽኙ ይዞታ ዙሪያ ዝርዝሩን የያዘ ዘገባ በመጽሔት ክፍለ ጊዜ አካተናል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል። ቆንጅታዬ ለዜናዎቹ እናመሰግናለን። ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ በ25 ሜትር ባንድ በ1240 ኪሎ ሄርዝ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ሐሙስ ሚያዝያ 28 2013 ዓ.ም ምሽት ፕሮግራም ነው። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com @voanews የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአህዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን ወደ ዕለቱ አብይ ርዕስ እንለፍ። የኢትዮጵያ ፓርላማ
ህዋትና ሸኔ ብሎ የጠራው ቡድን ስለ ሽብር የወንጀል ድርጊት የተሰጠውን ትርጓሜ አሟልተው መገኘታቸውን በመግለጽ በሽብርተኛነት እንዲፈረጁ የሚኒስትሮች ምክር ቤት ያቀረበለትን የውሳኔ ሐሳብ ዛሬ ባካሄደው መደበኛ ጉባኤ አጽድቋል። በሽብርተኛነት ከተፈረጁት ድርጅቶች የተሰማ ምላሽ የለም። ዮናታን ዘብዲዮስ ዝርዝሩን ይዟል። በሚኒስትሮች ምክር ቤት በሽብርተኝነት እንዲፈረጁ የውሳኔ ሐሳብ የቀረበባቸው ህወሓትና ፓርላማው በመግለጫው ሸኔ ብሎ የጠራው ቡድን ፈጽመዋቸዋል የተባሉት ድርጊቶች የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176/2012 አንቀጽ 3 የተሰጠውን ትርጓሜ ሙሉ በሙሉ ያሟላል ሲሉ የመንግስት ረዳት ተጠሪ ሚኒስትር ዴኤታ አምባሳደር መስፍን ቸርነት ማስረዳታቸውን የፓርላማው መግለጫ አመላክቷል። የውሳኔ ሐሳቡ ዓላማ የሽብርተኛ ቡድን የፋይናንስ አቋም ማዳከም፣ ሰላማዊ ዜጎች ከድርጅቶቹ ጋር እንዳይተባበሩና ለህግ አስከባሪ አካላት ወንጀሉን ለመከላከልና ለመቆጣጠር ተጨማሪ አቅም መፍጠር ነው ብሏል ሚኒስትር ዴኤታው። በተጨማሪም ህወሓት በ2011 ዓመተ ምህረት የትግራይ ማዕከላዊ ወታደራዊ ኮማንዶ በማለት በህገ ወጥ የታጠቀ ኃይል እንዲደራጅ በስራ አስፈጻሚ ኮሚቴው መወሰኑንም ሚኒስትር ዴኤታው መጥቀሳቸው ተገልጧል። ወታደራዊ ኮማንዶን ለማደራጀት እንድመች በክልሉ የጸጥታ ቢሮ ስር የኃይል ስምርት ዘርፍ የሚባል አዲስ የስራ ክፍል እንደተዋቀረም በውሳኔ ሐሳቡ ተጠቅሷል። የተደራጀው ወታደራዊ ኃይል የክልል መንግስታት ሊታጠቁት የማይገባውን መካናይዝድና የቡድን መሳሪያ ስልጠና በመስጠት ለጦርነት ዝግጁ አድርገዋል ሲል ማመላክቷል። ወታደራዊ ቡድኑ ታንክ፣ መርፍ፣ አየር መቃወሚያና ሮኬት ሳይታጠቅ እነኚህን መሳሪያዎች የሚያንቀሳቅስና መተኮስ የሚችል የሰው ኃይል ያሰለጥን እንደነበረ በውሳኔ ሐሳቡ ተብራርቷል። በቀረበው የውሳኔ ሐሳብ ላይ የመከረው ፓርላማ ተወያይቶ ውሳኔ ማሳለፉን የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ አረጋግጧል። ወያኔ ሓርነት ትግራይ ህወሓትና ሸኔ በሽብርተኛነት እንዲሰየሙ የቀረበው የውሳኔ ሐሳብ በአንድ ታቅቦ በተቀረው የምክር ቤት አባላት በሙሉ ድምጽ ጸድቋል። ሁለቱ ድርጅቶች በአገርና በህዝብ ላይ የሽብር ተግባራትን በመፈጸም ላይ በመሆናቸው በሽብርተኝነት መፈረጃቸው አግባብ ነው ሲሉ የምክር ቤቱ አባላት ተናግሯል። መንግስት በትክክል አይቶ ማስተካከያ ሊሰጥ የሚችልበትን አቋም መውሰዱ ተገቢ ነው የሚል እምነት አለ። ኢትዮጵያን በበርካታ መንገድ መቀመቅ የከተታት የትነግ ኃይል በህዝቦች በማንነታቸው ምክንያት እንዲፈናቀሉና በማንነታቸው ምክንያት እንዲገደሉ እየወሰነ የሄደው በተለይም ደግሞ ታይቶም ተሰምቶም በማይታወቀው በሀገራችን የዩኒቨርሲቲ ተማሪዎች እንዲታገቱና ደብዛቸው ጠፍቶ እንዲቀር ያደረገው ኃይል በመከላከያ ክህደት የፈጸመውና በህይወት እያለ መኪና የነዳው ኃይል በአሸባሪነት ከመፈረጅ በላይ ሌላም ሊገባ ተገቢነት ይኖረዋል። የምክር ቤቱ አባላት የሰጡት አስተያየት የተላለፈ ውሳኔ በሌሎች ንጹሐን ዜጎች ላይ ተጽዕኖ እንዳይኖረውና የማስፈራሪያ መሳሪያ እንዳይሆን ጥንቃቄ መደረግ እንዳለበት ማሳስቧል። በረቂቅ ውሳኔ ሐሳቡ ውስጥ መካተት ሲኖርባቸው ያልተካተቱ ያሏቸው በወንጀልነት የሚፈረጁ አድራጎቶች አለመካተታቸውን አንስተዋል። በኦሮሚያ ክልል በምዕራብ ጉጂ ዞን እና በደቡብ ክልል በአማሩ ልዩ ወረዳ አዋሰን ቀበሌያት አካባቢ ላለፉት 3 ዓመታት ባልሳሳት ዛሬም የቆመ አይመስለኝም ንጹሃን ዜጎች እየሞቱ ናቸው ያሉት፣ አርሶ አደሮች እየሞቱ ናቸው ያሉት፣ አባገዳዎች እየሞቱ ናቸው ያሉት፣ እናቶች ህጻናት እየሞቱ ናቸው ያሉት። ለማስታረቅ በሁለቱ ወገድ ያለው ክፍተት ካለ በህዝብ መካከል ብለው ተሰባስቦ አደባባይ ላይ የተቀመጡ ሽማግሌዎች በጭፍጨፋ የተገደሉበት ሁኔታ ጭምር ነው የተፈጸመ። ስለሆነም ይሄ ጉዳይ በጠቅላይ አቃቤ ህግ በኩል እየተጣራ ያለ ይመስለኛል እና ሰነዱ ሙሉ ለማድረግ እንደዚህ አይነት ጎላ ያሉ ነገሮች ቢካተቱ፣ ከዚህ በተጨማሪም በአሸባሪነት የተፈረጁ ድርጅቶች ፈጽሟቸዋል የሚሏቸውን ጥፋቶች ለዓለም አቀፍ ማህበረሰብ ማስገንዘብ ይገባል ሲሉም አሳስቧል። በእነዚህ ጉዳዮች ላይ ጠቅላይ አቃቤ ህግ ጌዶን ጢሞቴዎስ ማብራሪያ ሰጥተዋል። ከዓለም አቀፍ የህግ ትብብር ስምምነቶች አልፎ ይሄ ጉዳይ ሰፊ የሆነ የዲፕሎማሲ ስራና ጥረት የሚጠይቅ ነው። እሱንም የሚመለከታቸው የመንግስት አካላት ጋር በመተባበር ለመስራት ጥረት እናደርጋለን። በረቂቅ ውሳኔ ሀሳቡ ላይ ያካተትናቸው እንደ አብነት ለማሳያ የሚሆኑ እነዚህ ድርጅቶች በአዋጅ 1176/2012 ላይ በተቀመጠው መስፈርት መሰረት በአንቀጽ 19 ላይ በተቀመጠው መስፈርት መሰረት ሽብርተኛ ድርጅት ተብሎ የሚያሰይም ተግባር እንደፈጸሙ ለማሳያ የሚሆን እንደ አብነት እንደ ምሳሌ የሚሆን አድርገን ነው ያስቀመጥ ነው። ያደረሱት ጉዳት የፈጸሙት ጥፋት በጣም ከዚህም የባሰ ነው። ፓርላማው በውሳኔ ሸኔ ብሎ የጠራው ቡድን ማንነቱና አድራሻው በዝርዝር ስላልተገለጠ አስተያየታቸውን ለመጠየቅና ለማካተት አልቻልንም። በህወሓት በኩልም በአገሪቱ ህግ አውጪዎች በአሸባሪነት መፈረጁን ተከትሎ ይህ ዘገባ እስከተጠናቀረ ድረስ የተሰማ ምላሽ የለም። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ
ሐዋሳም።